ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ በመላው ዓለም የምትገኙ እንዴት አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላህ። እናንተስ? ዛሬ የመጣሁት ማለት ነው አንዲት እህቴ በጣም ልቤን ሰብራው ነው። ይህ ነገር ግን ለሁላችንም ትምህርት ይሆናል በሚል ነው። እሱ ምንድን ነው? ሁላችን ብንሆን አሁን ላይ ማለት ነው ብዙ በመዳም ቤት የምንሰራ እህቶቼ የመዳም ቅመሞች ማለት ነው ዩቱብ ከፍተን እየተጠቀምን ነው ያለ ነው ማለት ነው። እንግዲህ ያው የሚያስበውንም ታውቃላችሁ፣ ትንሽ ትንሽ ናት እና ተመልካችም የለም። የእኛም ኢትዮጵያዎች ዩቱብ ከፍተን እንደዚህ ሰብስክራይብ ምናምን ስንደራረግ በቃ የምንበልጣቸው በቃ የእነሱ ዶላር የሚቀንስ ነው የሚመስላችሁ እና ብዙም ሰው የሚያይልን የለም። ግን ቢሆንም ስንት ለፍተን ጥረን በየቦታው ሩጠን ስንት ብድሮች ከፍለን ነው ትንሽ የምናንጠባጥበው ማለት ነው። እና መጀመሪያ ብዙ ልፋት ከመልፋታችን በፊት ማወቅ ያለብን ዩቱብ የሚያስፈልጋቸውን ነገሮች ነው። ዩቱብ ለመስራት ስትፈልጉ ስለ ዩቱብ ሕግና ደንቦች ጠንቅቃችሁ ማወቅ አለባችሁ፣ መማር አለባችሁ። መጀመሪያ መማር ነው፣ ከዛ በኋላ ዩቱብ መስራት ነው። ዝም ብሎ ግን በደፈናው መስራት መልፋት ግን ምንም ፋይዳ የለውም። እና ይቅርታና አንድ ጓደኛዬ እንግዲህ የእሷ ለእናንተም ትምህርት ይሆናል በሚል ነው። እና አንድ ጓደኛዬ ተትናንትና ወዳ ነው ተገናኝተን የእሷን ችግሯን ስትነግረኝ ዩቱብ አላት፣ ደህና እየቆጠረላት ነው ግን ከአራት ወር በላይ ፒኑ ሳይመጣላት ስለቀረ በባንክ አካውንት ሳትሞላ ፒኑን እየተጠባበቀች እያለ አሁን ዶላሯ $70 ሞልቶ ወሰደባት ማለት ነው። ከዛ እሷን ቀርቶ ሁላችንም ያናድዳል። በእሷ ላይ የደረሰ በእኛስ ላይ ቢደርስ እንኳን ዶላር ተጠራቅሞ አይደለም ገና ሰብስክራይብ እንኳን ራሱ ስትነሳብን የቱን ያክል ነው የምንናደደው። ይሄ ሁሉ ችግር ግን ያለማወቅ ነው። ለምን ፒን አልመጣላችሁ ካለ እስከ አራት ወር ድረስ ፒን አልመጣላችሁ ካለ ልክ ጎግል አድሴንሳችሁ ላይ ይመጣል። ከአንድ ወር በኋላ ሞኔታይዙ ይነሳል ብሎ ይመጣላችኋል፣ በቀይ መስመር አስምሮበት ማለት ነው። ያ ሲመጣባችሁ ጥያቄ ምልክት ሲመጣባችሁ ቶሎ ብላችሁ ምንድን ነው የምታደርጉት? የባንክ አካውንት የእናንተንም ሆነ የቤተሰብም ሆነ የባንክ አካውንት ፎቶ፣ ቀጥታ ፎቶ አንስተው ለእናንተ ይልኩላችኋል። በውስጡ አድርገው ማለት ነው፣ በውስጥ አድርገው ፊት ለፊት ፎቶ አንስተው ይልኩላችኋል። ሲልኩላችሁ ልክ የምትጨምሩበት ቦታ አለ፣ ያንን ፕሮሰሱን ትሞሉና ከጨረሳችሁ በኋላ ያንን የባንክ አካውንት ፎቶ እንዳለ ፎቶውን ታስገቡታላችሁ። ከዛ ያርምላችኋል። ካረመላችሁ በኋላ እናንተ ኸላስ ያ በቀይ መስመር ጽፎባችሁ የነበረው ከአንድ ወር በኋላ ሞኔታይዙ ይነሳል ብሏችሁ የነበረው ያጠፋዋል። በቃ ትክክል ከሆነ ማለት ነው፣ የሞላችሁት አሞላሉ ትክክል ከሆነ ያርመዋል። ደግሞ እናንተ የማታውቁ ከሆነ ብዙ የሚያውቁ የብዙ ወንድሞችና እህቶች የብዙ አዋቂ ናቸው የሚባሉትን እንኳን ራሱ የእነሱን እንኳን ዩቱቦች የሚያስተካክሉ ብዙ ደንበኞች አሉ። በእነሱ ማስተካከል ትችላላችሁ፣ ታማኝ ሰው ማለት ነው። ማንኛውም ሰው ዩቱብን ሊያስተካክል አይችልም። አካውንታችሁን ለማንም ማሳየትና መስጠት የለባችሁም። በተለይ ኢሜልና ፓስወርዳችሁን ለማንም ማሳየት የለባችሁም። ግን ታማኝ ሰው እስከ ዛሬ ድረስ የማንንና የማንን ሰርቶ ነበር እነሱ ስም ላይ ናቸው ብላችሁ አስባችሁ የዛን ሰው ቁጥር ተቀብላችሁ ተፈለጋችሁ ደግሞ እኔን ጠይቁ። ወላሂ እኔ አሁን አንድ ጓደኛ አንድ ልጅ ነበረና ኢትዮጵያ ነው ያለው። እሷም ብዙ ብዙ ጓደኞች ሁሉን ያስተካከልላቸው ማለት ነው። እና እኔን ጠይቁኝ የሚቻለኝን እንደዚህ ከማውቃቸው ሰዎች ጋር አገናኛችኋለሁ፣ ዩቱባችሁን ታስተካክላላችሁ ማለት ነው። እና ዝም ብላችሁ በገስ በጉልበት የሚሰራ አይደለም፣ በሲስተም ነው። እና ለምን ሰብስክራይብ ለምን ብራችሁን ታስወስዳላችሁ? ይሄን ያክል አጠራቅማችሁ
ብራችሁን ዶላራችሁን አታስወስዱ። ቅድሚያ እወቁ። እነ አቡጊዳን፣ እነ ሻምበላፕን፣ እነ ልጅ ቢኒን ተከታተሉ። ዩቱብ ምን ምን እንደሚያስፈልገው ዝም ብላችሁ ዩቱብ ለፍታችሁ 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 እንቅልፋችሁን አታችሁ። እኔም አውቃቸው ብዙ ልጆች አሉ፣ ማታ የጀመሩ እስከ ጠዋት ድረስ ላይቭ ላይ የሚቀመጡ ማለት ነው። ታዲያ ምንድን ነው ትርፉ? መጀመሪያ ማወቅ ይጠቅማል። ከዛ በኋላ ከብዙ ልፋት ትንሽ እውቀት ይበልጣል። እና ብዙ ተምትለፉ፣ ብዙ ሰብስክራይብ ተምታጠራቅሙ፣ ብዙ ግሩፖች እየዞራችሁ ተምትለፉ፣ ስልካችሁን ተምታበላሹ፣ መጀመሪያ ጥንቃቄ ያስፈልጋል። እና ዶላር ልክ $70 ከሞላ በኋላ ዩቱባችሁ ቆጥሮ $70 ወይም €70 ከሞላ በኋላ ወደ አካውንታችሁ ይገባል። ከዛ በኋላ ልክ $100 ስትሞሉ ብሩ ይከፈላችኋል። በዛ ገና $10 ላይ ሆናችሁ ማስተካከል አለባችሁ። $70-$80 እስከሚሞላ ድረስ ምን ዝም አስባላችሁ? ምን ትሰራላችሁ? የለፋችሁበት ስንት መስዋዕት የከፈላችሁበት አይደል እንዴ? ስለዚህ ከ$10 በላይ ከሆነ ቶሎ ብላችሁ እናንተ የምትችሉ ከሆነ ቻላችሁ፣ የማትችሉ ከሆናችሁ ደግሞ ለሚያውቅ ሰው ጠይቃችሁ ማስተካከል፣ አካውንታችሁ ማዘጋጀት፣ ዝግጁ አድርጋችሁ መጠበቅ አለባችሁ። ሞኔታይዝ በሆናችሁ እንኳን ራሱ በሁለት ወር በሶስት ወር ወይም በአንድ ወር $70 ልትሞሉ ትችላላችሁ፣ ወይ ጊፍት ሊላክላችሁ ይችላል። በዛ ሰዓት እናንተ ያንን ወራቱን አይደለም መጠበቅ ያለባችሁ፣ 5 ወር 6 ወር መጠበቅ የለባችሁም። ቶሎ ብላችሁ አካውንታችሁን ጃሂዝ አድርጋችሁ ክፍት አድርጋችሁ ጠብቁት። ከዛ በኋላ $100 ሲሞላ ይከፈላችኋል ማለት ነው። እና ብዙ እህቶቻችን ከጥቅሙ ጉዳቱን እያመዘኑ ነው ያሉት። ብዙ ጊዜ ይለፋሉ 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 ይለፋሉ፣ በትንሽ ስህተት ግን ዩቱባቸው ይዘጋል፣ ዩቱባቸው ብዙ ችግር ያመጣል፣ እንደዚህ ዶላራቸው ይነሳባቸዋል። እና እንደዛ ከሚሆንባችሁ መጀመሪያ ቅድመ ጥንቃቄ ማድረግ አለባችሁ። አትልፉ። መጀመሪያ ማወቅ ነው ማወቅ፣ ዩቱብ ምን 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 እንደሚያስፈልገው እወቁ። እና የለፋችሁበትን እንቅልፋችሁን ያጣችሁበትን የድካማችሁን ውጤት አታስወስዱ ለማለት ነው ዛሬ የመጣሁት። እሷም ብቻ አሁን ይቺ እህታችን እንደዚህ ትናንት ስለነገረችኝ እኔ ውስጤን ነው የበላችሁ። ለምን ቅድሚያ ምን ነው ነግራኝ ብሆን ነው ያልኩት። እና የእሷን መሰልፍ ብዙዎች አለን። አዲስ ዩቱብ ከፍተን ከመዳም ስራ ጎን ለጎን የምንሰራ ብዙ የመዳም ቅመሞች አለን አሁን ሰዓት ላይ ማለት ነው። ግን ጥንቃቄ ያስፈልጋል። ምን ምን እንደሚያስፈልገው ልክ $10 እስከምትሞሉ ድረስ ከሞላችሁ በኋላ ምን ምን እንደሚያስፈልገው መማር አለባችሁ፣ ማወቅ አለባችሁ። እንደገና ደግሞ ፒን ታልመጣልን ብላችሁ ደግሞ አትጠብቁ። በፒን ብቻ እኮ አይደለም ዩቱብ የሚከፍላችሁ፣ በፖስታ ቤት እኮ አይደለም በባንክ ቤት ትሰጣላችሁ። ስለዚህ የፖስታ ቤት ፒን እስከሚመጣላችሁ ድረስ አታንቃቁ። በባንክ አካውንታችሁ አስተካክሉ። እሷ ላይ የደረሰ ድርጊት ከእናንተም ላይ ደርሶ እንዳታለቅሱ። በእርግጥ ያስለቅሳል እንዴ! ብዙ ለፍተንበታል፣ ብዙ ደክመንበታል። 1000 ሰብስክራይብ እንኳን እስከሚሞላ ድረስ ስንት ልፋት አለው፣ ስንት መስዋዕት አለው። እና ሁላችን ብንሆን ጥንቃቄ ያስፈልገናል። ተጠንቀቁ። ብራችሁን ዝም ብላችሁ የለፋችሁበትን ውጤት አታስወስዱ እላችኋለሁ። ውድ እህቶቼ ዛሬ የመጣሁት ያው እንግዲህ በዚህ መልክ እሷ ላይ የደረሰ በሁላችንም ላይ እንዳደርስ የእሷ ለሁላችንም ትምህርት ይሆነናል። እና አዲስ ገና ዩቱብ የከፈት የእኔ ቢጤዎች ማለት ነው ብዙ ስላለን ይህንን ነገር መማር አለብን እላችኋለሁ። አወዳችኋለሁ፣ አክብራችኋለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ለፋጡማ ወሎ ዩቱብ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሆኑ። ቅንነታችሁን አሳውቁ ማለት ነው። ቅንነት፣ በጎነት ለራስም ይጠቅማል፣ ለሰውም ብቻ ሳይሆን በሰውም በአላህም በፈጣሪም የተወደደ ነው ማለት ነው። እንግዲህ ያው ቤተሰብ ለሆነኝ ቤተሰብ ነኝ፣ አብሽር አለሁ ማለት ነው። ሰላማችሁ ይብዛል።